Y así. La escuta, bro. ፀሐዩን ከፊት ለፊት እኮ ነው የሚመስለው። ጠጋ ብንል ይመጣል። ስለዚህ በዚህ ማለት በዓዲግራት ክትብ ዘለካ ማለት እዩ ሰብ ስለ ዘይርዶ በዚ ከዓ ብውቁር ሓር ክዛ እዚህ ሪስት ይታያል አይደል? ስለ አይ እንት ደው ነበር አረ ከላይ ጀምሮ አረ ወይ Thank you.
علي بقى لا انا دموس كبير بقى علي سبسب ده ولا انا دموس فين لما አው ወጣሽ ምጥሪ እንትን አጋብለና ምጥቱ ነው እንዴ ዘለ ፈላ ፈላ አው በቃ እሱ ከዚህ ኮፒ ነው ያደርጋል እሺ ምሽጋለ ያለ በደንብ ይታያል የተመተው ከሱ ጀቦቹ ገባሉ በቃ